የሰላም ካውንስሉ ያቀረበውን ጥሪ በመደገፍ የክልሉን ሰላም ለመመለስ እንደሚሰሩ የደሴ ከተማ የመንግስት ሰራተኞች ገለጹ። በደሴ ከተማ የሚገኙ የመንግስት ሰራተኞች በክልሉ ያለውን ሁኔታ አስመልክተው የሰላም ኮንፈረንስ ባካሄዱበት ወቅት ነው ይህን ያሉት። አሚኮ ያነጋግራቸው የመንግስት ሰራተኞች ሰላም ህይወት ላለው ፍጥረት በሙሉ የሚያስፈልግ በመሆኑ የሰላም ካውንስሉ ያቀረበው የሰላም ጥሪ ተቀባይነት ያለው ነው ብለዋል። አስተያየቶቹን ማህሌት ተፈራ እንደሚከተለው አሰባስባለች። ሰው ሲኖር ሲሰራም ሲሞትም ሰላም ያስፈልገዋል። ሰው ሞቶ እንኳን ሰውን ለመቅበር ሰላም ስለሚያስፈልግ፣ ስለዚህ ይሄ ኮንፈረንስ እኛ እንደውም እጅግ በጣም ስንጠብቀው የነበረ ስናስበው የነበረ ከዚህም በፊት በነበሩት በርካታ ውይይቶች ድርድር ውይይት ሰላም ያስፈልገናል እያል ስናነሳው የነበረ ጉዳይ ነው። ሰላም በጣም አስፈላጊ ነው። ለማንኛውም እጽዋትም ይሁን ነብሳትም ይሁን ሰላም ለሁላችንም አስፈላጊ ነገር ነው። ሰላም ማለት በጣም ትልቅ ዋጋ ያለው ስለሆነ ሰላም አስፈላጊና ወደፊትም የሚያስፈልግ ሰላም ነው። ለሰላም መንስኤ ሊሆን የሚችለው ለመልካም አስተዳደር ችግር ሊሆን የሚችለው በመንግስት ሰራተኛ ዙሪያ የመልካም አስተዳደር ችግር የሚፈጠረው በአገልግሎት አሰጣጥ ዙሪያ አንዱ ሲሆን፣ ስለዚህ እሱንም ለመፍታት ምንድነው በሰላም ዙሪያ መወያየት አለብን። እነዛን ችግሮች መፍታት መቻል አለብን። ለህብረተሰቡ ቀልጣፋ አገልግሎት መስጠት መቻል አለብን። ስለዚህ እነሱን ስናደርግ የመንግስት ሰራተኛው ለሰላም አንድ አስተዋጽኦ አበረከተ ማለት ነው። ብሎም እንደ መንግስት ሰራተኛ በአካባቢያችን እንደሚታወቀው በክልላችን እንዲሁም አሁን በሚታይ ሁኔታ እጅግ በጣም ሰላማዊ በሚባል ሁኔታ ነው ያለው። ያ ማለት ደግሞ የተለያዩ የማህበረሰብ ክፍሎች አስተዋጽኦ፣ የመንግስት ሰራተኞች አስተዋጽኦ ስለሆነ ስለዚህ ስለ ሰላም ከዚህም በላይ ተወርቶ የሚዘልቅ ነገር አይደለም። ያው በትንሹ ሰላም ማለት ያው እስትንፋስ ማለት ነው። ለሰው ልጅ መቼም ሰላም ከሌለ ምንም ነገር የለም። አሁን እዚህ ተገናኝተን ራሱ እያወራን ያለ ነው ሰላም ቢኖር ነው። ስለዚህ ይሄ አማራጭ አሁን የተያዘው የሰላም ካውንስሊንግ በጣም ቆንጆ ነው። በተለያየ ህብረተሰብ፣ በሃይማኖት አባቶች፣ በሴቶች፣ በወጣቶች፣ በተለያየ ህብረተሰብ ክፍል ይሄ ውይይት መሬት ወርዶ መደረጉ ምንም አማራጭ የሌለው ነው። ይሄ ጥሪ እጅግ በጣም ወሳኝ የሚባል የሚፈለግ የነበረ ጥሪ ነው። አገናኝ ድልድይ ሆኖ ሁለት የተለያዩ ህብረተሰቦችን ማገናኘት ማለት ወሳኝ ነገር ነው። የሚፈለግም ስናስበውም የነበረ ነገር ነው። ስለዚህ ይሄ ምርጥና አጥጋቢ የሆነ እጅግ የሚበረታታ ሀሳብ ነው። እኛም ተስፋ አለን እንግዲህ ከዚህ በኋላ ይሄ አገናኝ ድልድይ ካለ ሁለት የተለያየ ሀሳብ ያላቸው ሰዎች ወደ አንድ መጥተው ችግሩ ይፈታል ብለን እናስባለን። ይሄ በየደረጃው መንግስት አሁን ወርዶ ይሄንን የህብረተሰብ ክፍል እያወያየ ያለው አጋዥ መሆን አለበት። መንግስት ብቻውን የሚያመጣው አይደለም፣ ህዝብ ሰፊውን ድርሻ ይዛል። ስለዚህ እኛም ደግሞ እንደ መንግስት ሰራተኛ ለዚህ ለሰላም ጥሪ አስተዋጽኦ ማድረግ አለብን፣ በአካባቢያችን በምንኖርበት በምንሰራበት። ስለዚህ ይህንን ከፍተኛ ድርሻ ይኖረናል ብዬ ነው የማስበው እንደ መንግስት ሰራተኛ። ለሰላም የሚጠራ ማንኛውም ሰው ማንም ያንሳው ሀሳቡን ማንም ያምጣው። ስለዚህ ይሄን የመጣውን ይህ ሀሳብ ጥሪ መንግስትም ተቀብሎ መንግስትም ደግፎ ይህንን ሀሳብ ውጤት ማድረስ ይጠበቅብናል። ለሀገራችን ጉዳይ በአንድ ልንቆም ይገባል። ሌላ ሀገር የለም፣ ተለዋጭ ሀገር ያለው ሰው የለም ኢትዮጵያ ውስጥ። ይቺ ናት ሀገራችን። ተበሳቅለንም ተመችቶንም ሳይመችብን የምንኖርባት ኢትዮጵያ ኢትዮጵያ ነች። ሰው ኢትዮጵያን ደግሞ ማዳን ከሁላችንም ይጠበቃል። ይሄ የተቋቋመውን ካውንስል በደንብ እንደግፋለን፣ በሀሳብ እንደግፋለን፣ በምፈልገው መንገድ ሁሉ ደግፈን የሰላም ጥሪ እናቀርባለን። የሰላም ካውንስሉ ፋይዳው በጣም ትልቅ ነው፣ ዋጋ የሚሰጠው ነው። ስለዚህ የደሴ ሰላም ብቻ ዋጋ አለው ብዬ አላምንም። የሁሉም ሰላም ግን ዋጋ አለው። ስለዚህ ሁሉም ከደሴ ከተማ ተሞክሮ ወስዶ ሰላምን ማጎልበትና ሰላምን እንዲሰፍን ማድረግ ከሁሉም ይጠበቃል። ስለዚህ ሰላም ለሁሉም ያስፈልጋል። ባለኝ አቅም ሰላም እንዲሰፍን ጥረት አደርጋለሁ፣ ጥረትም እንዲደረግ እሞክራለሁ።